የተሽከርካሪዎች የቴክኒክ ብቃት መጓደልና የአሽከርካሪዎች ቸልተኝነትን ከጊዜ ወደ ጊዜ በኢትዮጵያ እየጨመረ ለመጣው የትራፊክ አደጋ መንስኤ መሆኑን የመንገድ ደህንነት መድን ፈንድ አገልግሎት አስታወቀም። እንደ ሀገር አሳሳቢ ደረጃ ላይ የሚገኘውን የትራፊክ አደጋ ለመከላከል ስትራቴጂ ተቀርጾ እየተሰራ መሆኑንም አገልግሎቱ ገልጿል። ቤተልሔም ሰለሞን። ባለፉት 6 ወራት ከ1300 በላይ ዜጎች በትራፊክ አደጋ ህይወታቸውን ማጣታቸውን የገለጸው የመንገድ ደህንነትና መድን ፈንድ አገልግሎት ከ1.9 ቢሊዮን ብር በላይ የሚገመት ንብረት መውደሙን አስታውቋል። ምንም እንኳን እነዚህ አደጋዎች ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸሩ የቀነሱ ቢመስሉም ከ6 ወር ወዲህ ባሉ 3 ወራት አስቃቂና ከፍተኛ ቁጥር ያላቸው አደጋዎች መድረሳቸውን በአገልግሎቱ የመንገድ ደህንነት ትምህርትና አቅም ግንባታ መሪ ስራ አስፈጻሚ ዮሐንስ ለማ ተናግረዋል። አደጋውን በማድረስም ይሁን ተጎጂ በመሆን ወጣቱ ኃይል ቀዳሚውን ቦታ እንደሚይዝም ነው ዋና ስራ አስፈጻሚ የተናገሩት። የአደጋ መንስኤዎቹንም በመጥቀስ እንደ ሀገር መረጃዎቹ የሚያሳዩት ወደ 50% የሚሆኑት ተሳፋሪዎች ናቸው በመንገድ ትራፊክ አደጋ ህይወታቸውን እያጡ የሚገኙት ማለት ነው። በጾታም ወሰር ነው እንደሆነ በአደጋ አድራሽነቱም በአደጋ ተጎጂነቱም ወጣቱ የህብረተሰብ ክፍል ላይ ነው የሚያመዝ ነው። እድሜያቸው ከ18 እስከ 30 የሆኑ ወጣቶች ናቸው ከ50% በላይ አደጋ እያደረሱ የሚገኙ አሽከርካሪዎች። እነዚህ አሽከርካሪዎች ደግሞ የማሽከርከር ልምዳቸው ከ5 ዓመት በታች ነው አብዛኛውን። በመንደል የመንገድ ትራፊክ አደጋ እንደ ሀገር 8ኛ ደረጃ ላይ ነው የሚገኘው ከሌሎች ገዳይ ከሚባሉ ሰው ሰራሽና የተፈጥሮ አደጋዎች አንጻር ስናየው ማለት ነው። በዚህ ውስጥ ደግሞ እየተጎዳ ያለው ሞር ፕሮዳክቲቭ ኤጅ የሆነው አምራች ኃይሉ የህብረተሰብ ክፍል ነው እየተጎዳ ያለውና ለመንገድ ትራፊክ አደጋ መከሰት የተለያዩ ምክንያቶች የሚዘረዘሩ ቢሆኑም ከ82% በላይ ግን ይዞ የሚገኙት የአሽከርካሪዎች የማሽከርከር ቸልተኝነትና የተሽከርካሪዎች የቴክኒክ ብቃት መጓደል ናቸው በዋናነት እንደ ምክንያት አድርገን የምንይዛቸው ማለት ነው። ከዚህ ውስጥ ደግሞ ስንወስደው አብዛኞቹ አደጋ እያደረሱ ያሉት ከአሽከርካሪዎች አንግል ስናየው ማለት ነው የንግድ ተሽከርካሪን የሚያሽከረክሩ አካላት ናቸው። እነዚህ አካላት እንግዲህ የተለያዩ ሁኔታዎች ውስጥ ሆነው በማሽከርከራቸው ምክንያት እየተከሰተ ያለ ትልቅ ችግር መሆኑን ነው እንግዲህ ጥናቶቻችንም የሚያሳዩት። አሳሳቢ ደረጃ ላይ የሚገኘውን የመንገድ ትራፊክ አደጋ ለመቀነስና መከላከል እንዲቻልም እስከ 2030 የሚቆይ ስትራቴጂ ተቀርጾ እየተሰራ ነው ብሏል ዋና ስራ አስፈጻሚው። በሀገር አቀፍ ደረጃ ያለን የተሽከርካሪ ቁጥር ትንሽ ነው። ከ1.4 ሚሊዮን ያልዘለለ ተሽከርካሪ ነው ይዘን ያለ ነው። የተሽከርካሪና የሰው ጥምርታንም ብንወስደው እንግዲህ የትራንስፖርት ሁኔታውን እያየ ነው ነው ለትራንስፖርት አጥሩን በየቦታው እያሰለፈ የሚያውለን ትራንስፖርት ለአደጋ ግን በዝቶብን በትንሽ ተሽከርካሪ ብዙ ዜጎቻችንን እያጣን እንደምንገኝ ለማንኛዎችንም የህብረተሰብ ክፍል ግልጽ የሆነ ነገር ነው። ስለዚህ ምንድን ነው መደረግ ያለበት? ምንድን ነው መሰራት ያለበት? ቀጣይስ ምንድን ነው መሆን የሚገባው? የሚሉትን ነገሮች ስትራቴጂዎች ተቀርጸዋል። በዛ ስትራቴጂ መሰረት በ10,000 ተሽከርካሪ ነው በዋናነት ፓራሜትሩ የሚለካው በሀገር አቀፍ ደረጃ ማለት ነው እና ኢቨን በዓለም አቀፍ ደረጃም ተግባራዊ እየተደረገ ያለ ነገር ነው እና በ10,000 ተሽከርካሪ የሚሞተው የሰውን ቁጥር ወደ 25.5 አካባቢ አድርሰናል። በቀጣይ ወደ 24 ለማውረድ እንግዲህ ስራዎችን እየሰራን የምንገኘው ማለት ነው። በ2030 ነው ሊጠናቀቅ የሚችለው ይሄ ስትራቴጂ እቅድ። በዛ በ10,000 ተሽከርካሪ 10 ለማድረስ ነው ስራዎችን እየሰራን ያለ ነው። ከዛ ትራክ አኳያ ጥሩ መንገድ ላይ ነን ማለት እንችላለን። እየሞተብንና እየተጎዳ ካለው የህብረተሰብ ክፍል ግን አኳያ እጅግ በጣም ብዙ የሚቀረንና በጣም ብዙ መስራት የሚጠበቅብን ሁኔታ እንዳለ ነው ጥናቶቹም የሚያመላክቱት። ማህበረሰቡ ለስጋት ተጋላጭ ከሆኑ ጉዞዎች በመቆጠብ ደህንነታቸው ያልተጠበቁ ሁኔታዎች ሲያጋጥሙም ቀድሞ ጥንቃቄ በማድረግ ከአደጋ ራሳቸውን እንዲከላከሉ አቶ ዮሐንስ መልእክት አስተላልፈዋል። ትልቁ ነገር እንግዲህ ለእኔ ህይወት ማንም ዘብ ሊቆምላት አይገባም። ለእኔ ህይወት የመጀመሪያውን ኃላፊነት መውሰድ የሚገባ እኔ ነኝ። ስለዚህ በዝምታ ውስጥ እየሞትን ነው የምንገኘው። በፍጥነት የሚሄድን ተሽከርካሪ ቁም ላለማለት፣ ምናልባትም ደግሞ ረጋብን ላለማለት ይሰድበኛል ወይ የሆነ ነገር ይለኛል ብለን በመፍራት ብቻ በፍጥነት ውስጥ የሚሄድ ተሽከርካሪ ህይወታችንን እያሳጣን ነው የምንገኘው። ስለዚህ የሚሻለው ነገር መዘግየቱ ነው። ከመሞቱ መዘግየቱ ይሻላል እና ስጋት ውስጥ ሊከተን የሚችል ነገር ላይ ወደኋላ ልንል አይገባም። ለራሳችን ነፍስ ከሆነ በኋላ የሚመለስ ነገር ስለሌለ ማለት ነው። አንዳንድ ጊዜ በአንድ ታክሲ ውስጥ ሊኖር የሚችለው ወደ 12 ሰው ነው። አንድ ታክሲ ውስጥ ሹፌሩና ረዳቱ 2 ናቸው። ሌላው ተሳፋሪ ህብረተሰብ ነው። የትኛው ይበልጣል እንኳን ብለን ብናስብ ተሳፋሪው ነው የሚበልጠው። ግን እዛ ላይ አንዱ መብቱን ለማስከበር ሲናገር ሌላው ጣልቃ ስለሚገባና ያንን አጋዥ ስለማይሆን ህይወት እያጣ አካል እየጎደለ እንደውም አላስፈላጊ ወጪ ሁሉ እያወጣ ነው የምንገኘው። ስለዚህ ህግና ህግን መሰረት ባደረገ መልኩ አሽከርካሪዎችም ስርዓትን ይዘው እንዲሄዱ፣ በትራንስፖርት እንቅስቃሴ ውስጥ የምንገኝ ሰዎች ደግሞ ያንን ለመተግበር ወደኋላ ልንል አይገባም። ምክንያቱም ከህይወት በላይ ምንም ነገር የለምና ነፍሳችንን፣ ህይወታችንን፣ ንብረታችንን መጠበቅ የምንችለው ከምንም በላይ እኛው ውስጥ ስለሆነ ሁላችንም ለመንገድ ትራፊክ አደጋ መረጋገጥ የችግሩ የመፍትሄ አካል ልንሆን ይገባል የሚል
መልክታለኝ እንደ ሀገር የትራፊክ አደጋ ለመከላከል ከተቋማት ጋር በቅንጅት እየተሰራ መሆኑን ተገልጿል።